በህይወት የመኖር መብትን የሚመለከቱ አለም አቀፍና ብሔራዊ የህግ ድንጋጌዎች ለሰዎች በህይወት የመኖር መብት እውቅናን ሲሰጡ በሌላ በኩል ደግሞ በመንግስት ላይ ግዴታን ይጥላሉ መንግስት የዜጎችን በህይወት የመኖር መብት ለማረጋገጥ ከሚዘረጓቸው ተቋማቶችም አንዱና ዋነኛው የወንጀል ፍትህ ስርዓት ሲሆን ከወንጀል ፍትህ ስርዓቶችም አንዱ የወንጀል ህግ ነው የኢፌድሪ የወንጀል ህግም የሰው መግደል ወንጀልን በሁለት አይነት የሚያስቀምጥ ሲሆን አስቦ ሰው የመግደልና በቸልተኝነት ሰው የመግደል ወንጀሎች ናቸው ይህንን ያነሳ ነው በዛሬው የችሎት ዘገባችንም በከባድ የሰው መግደል ችሎት የተከሰሰ ግለሰብ ጉዳይን ልናነሳ ስለወደድን ነው ተከሳሽ ደምስ ሲያምረኝ ይባላል የ28 ዓመት ወጣት ነው ተከሳሹ በ1996 ዓ ም የወጣውን የኢፌሪ ወንጀል ህግ አንቀጽ 539 ህዝባር አንድ ሀስር የተመለከተውን በመተላለፍ ሰውን ለመግደል አስቀድሞ በማሰብ ግንቦት 23213 ዓ ም ከቀኑ በግምት 10 ሰዓት ሲሆን ልዩ ቦታ ውሃ ምድር ከተባለው ቦታ ሟች ደስታ ገለንተ የተባለውን ከተቀመ ተቀመጠበት በመሄድ ሂድ ቅደም ብሎ አንድ ጊዜ በጥፊ ከመታው በኋላ በህገወጥ መንገድ በታጠቀው ታጣፊ ክላሽ ጀርባውን ሶስት ጊዜ በጥይት ተኩሶ በመምታት ነውረኝነት በተሞላበት ሁኔታ የገደለው በመሆኑ ተከሳሹ በፈጸመው ከባድ የሰው ግድያ ወንጀል ና ተከሳሽ ከሚመለከተው አካል መሳሪያ እንዲይዝ የጸና ፍቃድ ሳይሰጠው ቁጥሩ በውል ያልታወቀ ክላሽ ጠመንጃ በመያዝ ህገወጥ ድርጊት ፈጽሟል በፈጸመው ህገ ወጥ መሳሪያ መያዝ ና መገልገል ወንጀል የሰሜን ሸዋ ዞን በሶስት የሰው ማስረጃ በፍርድ ቤት ለፖሊስ የሰጠውን እምነት ቃል ማስረጃ በመያዝ በቀን 281014 ዓም ለሰሜን ሸዋ ዞን ከፍተኛ ፍርድ ቤት የክስ ማመልከቻውን አቅርበዋል ክሱ የቀረበለት የሰሜን ሸዋ ዞን ከፍተኛ ፍርድ ቤትም ተከሳሽ እንዲቀርብ በክፍሉ ፖሊስ በኩል እንዲደርስ ትእዛዝ ቢሰጥም ፖሊስ ተከሳሹ ወንጀሉን ከፈጸመ በኋላ የተሰወረ ስለሆነ መጥሪያውን ማድረስ አልቻልንም ብሏል ይኖርበት ከነበረው ቀበሌም የሌለ ስለመሆኑ ቀበሌው ያሳወቀ ሲሆን በአዲስ ዘመን ጋዜጣ የጥሪ ማስታወቂያ ቢደረግለትም ሊቀርብ ባለመቻሉ ተከሳሽ በተከሰሰበት የወንጀል ድርጊት ከ12 ዓመት በላይ የሚያስቀጣ በመሆኑ በዚሁ ድንጋጌ መሰረትም ተከሳሽ በሌለበት የፍርድ ሂደቱ እንዲታይ ፍርድ ቤቱ ብይን ሰጥቷል ጉዳዩ በሌለበት እንዲታይ ፍርድ ቤቱ ብይን ከሰጠ በኋላ ምስክሮችን አቅርቦ ያሰማ ሲሆን በተሰሙት የሰዎች ምስክርና ክሱ ጋር አያይዞ ካቀረበው የህክምና ማስረጃ የሚያስረዳ በመሆኑ ሟች አድኑኝ እያለ እየጮኸ ባለበት ማችን ከሰው መሀል ጎትቶ በማውጣት ከሰው ፊት በሶስት እይት መጥቶ መግደል ነውረኛና ጨካኝነትን የሚያሳይ በመሆኑ እንዲሁም ተከሳሽ ሟችን የገደለው በህገ ወጥ ክላሽ ጦር መሳሪያ በመጠቀም መሆኑ በምስክሮች የተረጋገጠ ሲሆን በ1996 ዓ ም የወጣውን የኢፌሪ የወንጀል ህግ አንቀጽ 5910 የተመለከተውን የህግ ድንጋጌ በመተላለፍ ህገ ወጥ የጦር መሳሪያ መያዝ ና መገልገል ወንጀል የፈጸመ ጥፋተኛ ነው በማለት የጥፋተኝነት ፍርድ ተሰጥቷል የሰሜን ሸዋ ዞን ከፍተኛ ፍርድ በ29 2015 በኋላው ችሎት ተከሳሽ ከአሁን በፊት የወንጀል ሪከርድ ያልቀረበበት በመሆኑ እንደ አንድ ማቅለያ ተይዞለት ተከሳሽ ላጠፋው ጥፋት ተመጣጣኝ ነው ያርመዋል ያስተብረዋል እንዲሁም መሰል ድርጊቶች ፈጻሚዎችን ያስጠነቅቃል ብሎ ፍርድ ቤቱ ባመነበት በ22 ዓመት ጽኖ ስርዓትና ለአምስት ዓመታት ከህዝባዊ መብቱ እንዲገደብ ሲል በሙሉ ድምፅ ውሳኔ ሰጥቷል